ስምሽ ጉልበት ሆኖ ወጣሁት ዳገቱን ድንግል ባንቺ ምልጃ አለፍኩት ወጥመዱን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ ያው ቀጣዩን ክፍል ደግሞ ይዤ እንጥቻለሁ። ያለፈው ክፍል ላይ እንዳያችሁት ነበር። አሁን ደግሞ የተወሰነውን አውታር አስተያየለሁ። የተወሰነ ደግሞ እናንተ ከእናንተ ጋር አብረን እናስራለን። ያው አጀማመሪ እንደዚሁ እንዳያችሁት ነው። በዚህ መልኩ ያደረገን እናስራለን ማለት ነው አውታሩ። መጀመሪያ ላይ ሁሉ ጊዜ የምናደርገው ምንድነው? አውታሮቹን ማሰር ነው። ከዛ ከታች ሞተሪያው ላይ ካሰረም በኋላ እንደተለመደው ሞተሪያው ላይ አስረን ከዛ ቁመት እንለካለን። እንደምታዩት እነኚህ ወፍራም አውታሮች ትንሽ ለመቋጠር ያስቸግራሉ። በጣም ፈጣን የሚሆንበት ጊዜ አለ። በተቻለ መጠን ያታገላል። በመጠኑ ግን ቢሆንም እንዲህ እየታገልን እንሞክራለን ማለት ነው። እንዲህ አድርገን ደግሞ ደረበ ሁለት ዙር በደንብ እንዲቃኝ ማለት ነው እንዲህ እናደርጋለን። ከዛ ባላንስ እንዲያደርግ ይሄኛውን ወደዚህ ይሄንን ሳብ ሳብ እናደርግና በዚህ መልኩ እናደርጋለን። ስንት ቀረን? ሁለት አውታር ቀርቶናል። ሁለት አውታር ይቀራል። ምንም እናስራለን ማለት ነው። አሁን ይኸኛው ትንሽ ከዛ ከሶስት ቁጥር እና ከሁለት ቁጥር አውታሮች ሳሳ ወይም ቀጠን ስለሚል ለመቋጠር ብዙም አያስቸግረንም ማለት ነው። እንዲህ እናደርጋለን። ከዛ በተወሰነ መልኩ እንዳይፈታ እንደዚህ አጋለን። ቆመቱ እንዳይስተካከል ደግሞ ባላንስ ካደረግነው አጉል ነው የሚሆነው። በተቻለ መጠን አሁን እንደዚህ አይነት አስተሳሰር እየተፈታ አውታሮቹ ልክ በመስቃኝበት ሰዓት ብትን የሚላል እየቃኛችሁት ውርድ መልሱ ውርድ የሚል ከሆነ ሌላኛው መቆጣጠሪያ ዘዴ አውታሩን ቆመቱ አንደኛው ነው። ከቆመቱ በተጨማሪ ጋድሙ ላይ እንደዚህ አንድ ዙር በመደረብ እናደርጋና እንጠቀማለን ማለት ነው። አንድ ዙር ከደረብንበት አያስቸግረንም ማለት ነው። አሁን ይሄን አንድ ዙር አልተደረበም፣ እንደዚህ ያስችለናል ለመቃኘት። ግን በተቻለ መጠን ምናልባት አሁን እዚህ ጋር እንደምትመለከቱት የመሽከርከርና የመንሸራተት ነገር እያሳየኝ ስለነበረ በዚህ መልኩ እናደርገዋለን። ከዚህ ጋር የምታዩት ይሄ አሁን ምን ይቀረዋል? በርኩማ ይቀረዋል፣ እንዚራ ይቀረዋል። ይሄ በጣም አላጠበቅኩትም። ስላልጠበቀ በርኩማችንን እናስገባለን። በርኩማችንን እንዴት አድርገን ነው የምናስገባው? ስላልጠበቀ እንዳልኳችሁ እዚህ ጋር በጉልበት ትንሽ ጉልበት እንጠቀማለን። መጀመሪያ አንድ ሳይድ ስታደርጉ ግን ምናልባት በርኩማው እንዳይጎዳባችሁ ጥንቃቄ ከላይ በጣም አለማጥበቃችሁን እርግጠኛ ሁኑ እና ይሄ የበርኩማ አቀማመጥ በተቻለ መጠን መሀል ላይ ነው መሆን ያለበት። መሀል ላይ ካልሆነ በገናው ድምፅ ላይ ያወጣ ይችላል። ስለዚህ ይሄንንም እናስተካክላለን ማለት ነው። እዚጋ እና እዚጋ አውታሩ የዚህ ምሰሶ እንጨት አለ እዚህ እና እዚህ። ስለዚህ ይሄንንም ተጠንቅቀን በዛ መልኩ እናደርጋለን። የተጣመመ አይመስልም። በተቻለ መጠን ይሄ እንዲህ አንዳንድ የሚሆንበት ጊዜ ስላለ በጥንቃቄ መሀል ላይ እናደርገዋለን። ሴንተሩን እንደጠበቀ የምናረጋግጠው ከዚህ እዚህ ያለው እና ከዚህ እዚህ ያለው እኩል መሆን መቻል አለበት። ቀጣዩ ላሳያችሁ የፈለኩት በጣም የምታዩት አሁን ይሄ ነፃ ነው። ብዙ አውታር የለውም ውስጡ የተደረደ እችም ያለ ነገር አይደለም። ለመቃኘት
ለማሰር ብዙም አያስቸግረንም ማለት ነው። ምን ፈልገውን የመነሻ ድምጽ ሊተጠቀም እንድንቃኛ አድርገናል። ሌላው ቀድም አውታር ለምን በጠስክ ለምን ቀነስክ ለምትሉን ሰዎች ተመልከቱት። ይሄ አውታር ይሄ መቃኛ ልክ እንደዚህ ነበር መቃኛ ነው። አውታሩ በጣም ረጅም በመሆኑ ምክንያት ተጠምጥሞ እንደምታዩት ልክ እንደ ሸንኮራ ገዳ ምጥጥ አድርጎታል። ከዛ አሁን ኦልሞስት ሊሰበር ያለ ነው ይሰበር ብሏል። አሁን ይሄ ከምን የመጣ ነው ብትሉኝ አንደኛ ያውታሩ ከሁለት ስንዝር እንደዚህ ከሁለት ስንዝር በላይ በመሆኑ፣ ሁለተኛ ነገር ደግሞ የአውታሩ መጠን ምጣኔ እዚህ ጋር 4 ቁጥር ላይ የሚደረገው እና 2 ቁጥር ላይ የሚደረገው አውታር ምጣኔው መስተካከል አለበት፣ ወፍራም መሆን አለበት። አውታር ላይ ወፍራም 2 ስንት ላይ 2 ቁጥር ወፍራም 3 ቁጥር እንደዛው መካከለኛ ከዛ መካከለኛ እየቀጠነ ከዛ እየቀጠነ ከዛ እየቀጠነ እስከ 4 ድረስ ይሄዳል ማለት ነው። ልክ እንደ ድምጹ ማለት ነው። ለምሳሌ ሰላምታ ድምጽ ከዚህ ተነስቶ ሲነሳ ተነስቶ ሲመለስ እስከ መጨረሻው ድረስ ከዝቅተኛ ወደ ወፍራም ነው የሚሄደው ማለት ነው። ያ ማለት በድምጽ እንኳን አሁን ላ ብሎ ይጀምራል አይደል? ላ የሚለው ድምጽ ወፍራም ነው። ስለዚህ ላ ላ ላ ላ ላ ከዚህ ጋር ሲደርስ ቀጭን ይሆናል ማለት ነው። ድምጽ በተፈጥሮ ምን ስለሚሆን ከወፍራም ወደ ወይም ከዝቅተኛ ወይም ከወፍራም ድምጽ ወይም ከዝቅተኛ ድምጽ ወደ ከፍተኛ ድምጽ ስለሚሄድ ያንን ድምጽ ያንን ልኬት ተከትለን ነው በገናችንን አውታሩን ማስተካከል ያለብን። አንዳንድ ሰዎች ሙሉ በሙሉ እንደምታውቁት ሙሉ በሙሉ ቀጭን አውታር ያደርጋሉ፣ ሙሉ በሙሉ ደግሞ ወፍራም አውታር የሚያደርጉበት ጊዜ አለና ይሄ ስህተት ነውና በተቻለ መጠን አሁን እዚህ ጋር እንዳያችሁት ወፍራም መካከለኛ ከዛ እየቀጠነ ከዛ እየቀጠነ ከዛ እየቀጠነ ይሄዳል ማለት ነው። ስለዚህ በዛ ሂደት እንሄዳለን ማለት ነው። ቀጣ እየቀረን የእንዚራ ገጠማን ይቀረን እንዚራ እንገጥማለን። ከዛ እንዚራችንን ከገጠምን በኋላ ነው እንግዲህ በገናችንን ወደ መቃኘቱ የምንሄደው። እስካሁን በገና እየቃኘን አልነበረ። ምንድነው እያደረግን ያለ ነው? አውታር ቀየረን። በገናው አውታር የለውም ነበር። የበገናውን አውታር አስገባን። ከዛ እንዚራዎቻችንን እንደዚህ በትክክለኛው መንገድ ማስገባት ደረጃ የደረስ ነው። ከዛ በፊት የተከተልናቸው ሌላ የተለያዩ ሂደቶች ነበሩ። እነዛም ሂደቶች ምንድን ናቸው? አውታር ቋጠርን መጀመሪያ ላይ። ከቋጠርን በኋላ ጫፍና ጫፉን አንደኛውን ጫፍ መወጠሪያ ላይ አሰርን። ሞተሪያ ላይ ካሰረን በኋላ ያ ሞተሪያ ላይ ያሰረነው አውታር ቀጥታ ምን አደረግን? ጫፍ ላይ መተን ከዚህ ጫፍ እዚህ ጫፍ ላይ ከላይ በሁለት በስንዝር ጣቶቻችን በሁለት ስንዝር እንደዚህ አንድ ሁለት ከዚህ ከምኑ ጀምሮ ከጋድሙ ጀምረን አንድ ሁለት ሁለት ስንዝር ለክተን አውታራችንን አስተካከለን ማለት ነው። ከዛ በኋላ ምን አደረግን? ጫፍና ጫፉን የሚቆረጠውን ቆርጠን ድጋሚ ጫፍጫፋን ቋጥረ ምን አደረግን? አውታሩን መቃኛችን ላይ ቋጥረ። በምን አይነት አቆጣጠር? በሸምቀቆ አቆጣጠር ማለት ነው። ከዛ ካደረግን በኋላ አውታሮቹን አሰርን። ቀጥታ በርኩማ አስገባን። ከዛ እንዚራ አስገባን። አሁን ደግሞ ቀጣ የሚቀረን ነገር ምንድነው? የመጨረሻው በገናው መቃኘት ነው ይቀረ። ስለዚህ በገናውን ደግሞ እስቲ እንዴት አድርገን ነው እንቃኘው የሚለውን ነገር እናያለን። በገናችንን እንዴት አድርገን እንቃኘዋለን? መካከለኛ ከድምጻችን ጋር ለሚሄድ ለምሳሌ ሰላም ለማርያም ለአምላክ እናት ያልኩ ከሆነ መዘመር የፈለኩት ያንን ድምጽ ተከትለን ለመቃኘት ሙከራ እናደርጋለን። ያ ማለት ላ ላ ላ ላ ላ ላ ሚሊዮን ነው የምንፈልገው ማለት ነው። ስለዚህ መጀመሪያ የምንሄደው ስንት ቁጥር ላይ ነው ማለት ነው? እቺ ሁለት ቁጥር ናት። ስለዚህ እቺን ላ እንድትል እናረጋታለን። መጀመሪያ ግን እንሰማዋለን። አሁን ይሄ ድምጽ አያወጣ ስለማያወጣ መጀመሪያ የምንሄደው የት ጋር ነው? እንዚራችን ጋር። እንዚራችንን ድምጽ እንዲያወጣ የሚረዳ እሱ ነው። ይሄ ድምጽ መጥቷል። ስለዚህ
እየመጣን እናደረግን ፈልገን እንደዚህ አያችሁ አሁን ላ ሚለውን ድምጽ አመጣ ፈልጋለሁ ያንን እንደዚህ በማጥበቅ ላ ሆነ ይሄኛው ስለዚህ ላ እንደዛም ሆነ በኋላ እንዚራው ጋር ሄዳለሁ ላ ነው ይሄ እኔ ግን ይፈልኩት ሰላም ነው ስለዚህ ትንሽ ዝቅል አድርገው ትንሽ ዝቅ ላ ሰላም ለማርያም ስለሆነ ላ ላ ላ ላ አሁን ደግሞ ይሄኛውን ቀጥላል ይሄኛውን እንደዚሁ እንሞክርና ላ ላ La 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 ገና ነው ይሄ ለቃኝ ይሄ ነው la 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 ሚለውን ድምጽ ለምፈልገው ገና ነው አሁንም ወፍራም ነው ስትቃኙ ልክ እንደዚህ አሁን እንደማደርገው ይሄንን ከፍ ታደርጉታላችሁ ይሄንን ደግሞ ታዞራላችሁ ለምን እንደዚህ አድርገን ከቃኘን አውታሩ እዚህ ጋር ቡጥስ ይላል ስለሚችል ስለዚህ መደገፍ አለብን La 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 ምን ይቀራዋል እንዚራ እንዚራ ጥዝ የሚለው እንድምጽ አላመጣ La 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 No more ያለበት La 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 ይሄንም እንደዚሁ አጠብቃለሁ ሳጠብቅ እንደተለመደው ይሄ ምን ሆነ ያለበት መደገፍ መቻል አለበት ከፍ አሁንም ካና አሁን እንዚራ ላ ላ ላ ላ ሚለው ድምጽ መጣ ማለት ነው ምን ቀረኝ አራት ላ ላ ላ ላ ላ ሚል ይሄ በጣም ይላላ ነው ስለዚህ ማስተካከል አለብኝ አጀማመሩን ይሄ እዚህ ጋር ያስተካክል እንትን ያልኩት አውታሩ በደንብ እንዲቃኝ ይሄንን በዚህ መልኩ እንዳይገናኝ የዚህኛው አሁን ይሄ እንደዚህ ስታዩት ሊነካው ይችላል ይሄን ስለዚህ ይሄንን ከፍ ላ ላ ላ ላ አሁን ያኛውም ወረደ ስለዚህ ይሄንንም ልመለስ ላ ላ ላ ላ ላ ላ እንዴት ይሄ ደም አያችሁ ላ ላ ላ ላ ላ አሁን ላይ አፍኖታል ስለዚህ በደንብ ድምጽ እንዲወጣልኝ አሁን ይሄንን ዞር ላድርግለት አሁን ድምጽ ይወጣል አያችሁ ድምጽ ይወጣል ያደረግን ባንዴ አይመጣም ድምጹ ላ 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 ይሄን እነኝን ድምጾች በጊዜ ሂደት ነው የምናስተካክላቸው አሁንም እንደገና ልክ አሁን አንዱን ካይታችሁ አንዱ ስትመለሱ አውታሩ ይወረደ ይወረደ ይሄዳል ማለት ነው ስለዚህ አሁን አውታር ምናልባት አውታር ችግር ሊኖር ስለሚችል የደስ የማይል ድምጽ ከሰማን አውታር ደግሞ በመጠኑ እናቀያይራለን ሳሳ አሁን ይሄ ወፍራም ነበር አውታሩ ማነው እንዚራው አሁን ደግሞ እንዚራ እያቀያየርኩኝ ነው እንደምትመለከቱት የተሻለ ድምጽ እንዲወጣ ማለት ነው ዘምረው መዝሙር ምን ነበር ሰላም ለማርያም አይደለ ሰላም ለማርያም ለአምላክናት አሁን
ነኝ እናስተካክላለን። እናረጋለን። ሌላው ዝቅተኛ ድምጽ ስንቃኝ ምን አይነት ችግር ይፈጠራል መሰላችሁ? በገናው የበደም ቶሎ ቶሎ አሁን እየተቃኘ ነው ቆመቱንም ስለቀነሰ ግን ብዙ ጊዜ የመጀመሪያው ቁኝት በገናው አዲስ ከሆነ አውታሩ አዲስ ከሆነ መነሻ ድምጻችን ከፍ አድርገን እንቃኘዋለን። ለምን እንደው ከፍ እናደርገው? በባህሪው ይሄ የመለጠጥ ባህሪ ስለሚኖረው ከፍ እናደርገዋለን። ስለዚህ አሁን እሱን ስራ እንሰራለን። አሁን ለጊዜው ሰላም ለማርያም የሚለውን ያዘምረናል። ቁኝቱም ልክ መጥቷል ግን ጥርት ያለ ድምጽ አልመጣም። ስለዚህ አሁን የሆነ ነገር ይጎላል። ስለዚህ ምን እናደርጋለን? እስኪ ለምድልን ድረስ በየቀኑ እንዲከፍ ያደርገ እንዲያደርገ አሁን ከፍ ያለ ድምጽ ነው ምን ቃል ነው ላላ ላላ እያደረገ እንዲያደርገ እንቃል። እንደምቀድም እንዳልኳችሁ በተቻለ መጠን ይሄንን እየደገፈ እንዲያደረግን እንቃኛለን። እንዲያደረግን ከፍ የማድረግ የደረደራችሁበት ራስ ይወርዳል። አሁን ነኝ ልክ እንደዚህ ይወርዱ እየመለሳችሁ እንደገና ከፍ ያደረጋችሁ በዚህ መልኩ በገናችሁ በቀን የማልመድ ስራ ተሰራላችሁ ማለት ነውና በተቻለ መጠን አሁን ያልኳችሁን ነገሮች በመሞከር እነኝንም አውታር እንዚራ እየቀያየርን ማሰር እንችላለን መቃኘትም እንችላለን። በስተመጨረሻ አውታራችን ቢበጠስብን እንዴት ነው የምናደርገው? ለምሳሌ መሃል ላይ እዚህ ጋር ቢበጠስ ይሄኛውን ወደዚህ ሺፍት እናደርጋለን ወደዚህ እናቀያይረዋለን። ግን ስናቀያይረው መሃል ላይ የተበጠሰው እንዴት አድርገን ነው ምንቋጥረው እንዴት አድርገን ነው ምንቀጥለው ብላችሁ ብትጠይቁኝ አሁን ለምሳሌ ይሄ እንበልና ይሄ ተበጠሰ እንበል አንድ ላይ ነበር እና ይሄንን እንዴት አድርገን ነው ምናገናኘው ለሚለው ይሄንን ጫፍና ጫፉን ልክ ቀድም እንዳሳየዋችሁ ሸምቀቆ በተሰኘው አቆጣጥር ተቋጥሩትና ከዛ መልሳችሁ እንደገና ይሄንን አንድ ላይ እንዲቋጥራችሁ እንደዚህ ተቋጥሩትና እንደዚህ አድርጋችሁ ተቋጥሩትና ይሄንን እንደዚህ እንድቻ አድርጋችሁ ስዋትና ይሄ እንዳጋጣሚ የተለያየ ሳይዝ ያለው አውታር ስለሆነ በጣም ይሄ የተቋጠረው በጣም አስተውሉ። ግን ቢሆንም ለጊዜው አትሊስት አገልግሎት ለማገልገል ይጠቅማልና በተቻለ መጠን የማይመጣው ወይ ደግሞ ለጊዜው ማትመጣው አውታር ላይ እዚህ ታደርጉታላችሁ እንዲያድርጋችሁ አውታራችሁን ትቀጥላላችሁ። ሌላው እዚህ ጋርም ሊበጠስ ይችላል። እዚህ ጋር ቢበጠስ ለምሳሌ ከላይ አካባቢ ቢበጠስባችሁ ይሄንን ሂደት ይሄን ያቆጣጣ ስልት ተጠቅማችሁ ነው የምትጠቀሙት ማለት ነውና ይሄንን ይመስላል። ሌሎች ጥያቄዎች ካሏችሁ